እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት እንዴት 500 ወይ ደግሞ 500 ሰብስክራይበር ሳይሞላን እንዴት ኮሚኒቲ ታብ ማግኘት እንችላለን የሚለው ነው። ስለዚህ እስከ መጨረሻ ይህን ቪዲዮ ተከታተሉ። ቀጥታ ወደ ፕሮሰሱ መጀመሪያ እንደዚህ ዩቲዩብ እንከፍታለን። ከዛ ወደ ዩቲዩባችን በመሄድ ወዴት እንሄዳለን? ወደ ዩቲዩብ ስቱዲዮ እንገባለን ማለት ነው። ኦኬ ዩቲዩብ ስቱዲዮ ከገባን በኋላ ወዴት እንሄዳለን? ለዚህ ዩቲዩብ ስቱዲዮ ገባን። ኦልሬዲ እዚህ ጋር ኮሜንቶቹን ያው ፐብሊሽ የተደረጉ ቪዲዮዎችን እዚህ ጋር ማየት እንችላለን ማለት ነው። ኦኬ ቀጥታ አሁን ወዴት እንሄዳለን? እዚህ ጋር ወደ ሴቲንጉ ማለት ነው። ኦኬ ሴቲንጉ እንገባለን። እዚህ ጋር ወደ ሴቲንግ እንገባለን። እዚህ ጋር ከገባ ወደ ኮሚኒቲ የሚባለው እዚህ ጋር እንገባና ወደ ዲፎልት እንገባለን። ስለዚህ እዚህ ጋር እነዚህን ቼክ እናደርጋቸዋለን። ቀጥታ ደግሞ እዚህ ጋር አፕሎድ ዲፎልት የሚሉት እዚህ ጋር አሉ። እዚህ ጋር እዚህ ጋር ፐርሚሽን ወይ ደግሞ ስለ ቻናል እዚህ ጋር እንገባለን። እዚህ ቻናል ከገባን በኋላ ወደ አድቫንስ እንሄዳለን። ወደ አድቫንስ ከሄድን በኋላ እቺ ሁለተኛ መሃል ላይ ያለችው ኦፕሽን ሰሌክት መደረጓን ቼክ እናደርጋለን። ኦኬ አሁን ይሄ አንደኛ ወይ ደግሞ ሶስተኛ ከሆነ ሰሌክት ተደረገው ኮሚኒቲ ታብ ማግኘት አንችልም ማለት ነው። ኦኬ ባይ ዘ ዌይ ኮሚኒቲ ታብ ማለት በጣም አሪፍ ነገር ነው። ኦኬ ዩቲዩባችሁ እንዲያደርግላችሁ ፎቶዎችን ፖስት በማድረግ ሊንኮችን ፖስት በማድረግ እና ሰብስክራይብ የእናንተ ቤተሰብ ጋር የምትገናኙበት ወይ ነውና የእናንተ ሰብስክራይበሮች ጋር የምትገናኙበት ወይ ስለሆነ በጣም ጠቃሚ ነው ማለት ነው። ኦኬ ስለዚህ ይሄንን ቼክ መደረጉን ካረጋገጥን በኋላ ከዚህ እንወጣለን ማለት ነው። ኦኬ ይሄንን ካየን በኋላ ኔክስት ስቴፕ ምንድነው? እዚህ ጋር እንመጣለን ማለት ነው። ኦኬ እዚህ ጋር ወደ ከስተማይዜሽን እንምጣና እዚህ ጋር ከስተማይዜሽን ጋር ስንመጣ እዚህ ጋር ቤዚክ ኢንፎዎች አሉ ማለት ነው። ኦኬ ስለዚህ እዚህ ጋር አድ ሴክሽን የምንበት ቦታ አለ እዚህ ጋር እዚህ ኔክስት ላይ። ስለዚህ እዚህ ጋር እንምጣና እዚህ አድ ሴክሽን የሚለውን ክሊክ እናደርጋለን። ኦኬ ስለዚህ አንድ ሰው አንድ ዩቲዩበር ለኮሚኒቲ ታብ ኤሊጂብል ሲሆን እዚህ ጋር ከነዚህ ኦፕሽኖች መካከል ኮሚኒቲ ታብ የሚል ኦፕሽን ይኖራል ማለት ነው። ኦኬ ላይክ ዋይዝ እንደዚህ አፕሎድ ሾርት ቪዲዮ ፓስት ሊቭ ስትሪም ምናምን እንደዚህ ማለት ኮሚኒቲ ታብ የሚለው ኦፕሽን ይኖር ነበር። ስለዚህ እኔ አሁን ኤሊጂብል አይደለሁም ማለት ነው። ኦኬ ስለዚህ ምን እናደርጋለን? እኔ አሁን ኦልሬዲ ሪኩዌስት ልክ ያለው ስለዚህ እንደዚህ ከሆነን ምን እናደርጋለን? እዚህ ጋር ሰንድ ፊድባክ በምትሏን ባታን ክሊክ እናደርጋለን ማለት ነው። ኦኬ እሱን ክሊክ ካደረግን በኋላ ምን እናደርጋለን? እንደዚህ አይነት ታብ ይመጣልን ማለት ነው። ኦኬ እንደዚህ አይነት ነገር ሲመጣልን ምን እናደርጋለን? እዚህ ጋር አሪፍ የሆነ ነገር ሪኩዌስት እንጽፋለን ማለት ነው። ኦኬ ለዩቲዩብ ካምፓኒ። ስለዚህ እኔ አሁን እዚህ ጋር በደንብ አሳያችኋለሁ ማለት ነው። ኦኬ ስለዚህ እዚህ ጋር እኔ ሳምፕል ነገሮችን እዚህ ጋር አዘጋጅቻለሁ። እሱን ከኔ ጋር በቀደም ተከተል ተከታተሉ። መጀመሪያ ምን ትላላችሁ? ዲቭ ዩቲዩብ ቲም ትላላችሁ። ከዛ ግሪቲንግ እዚህ ጋር እናንተ ምን እንደሆናችሁ እዚህ ጋር የእናንተን እንትን እዚህ ጋር ትጽፋላችሁ። ኦኬ ሌትስ ሴይ ኢፍ እናንተ ሶፍትዌር ዴቨሎፐር ከሆናችሁ አይ አም ሶፍትዌር ዴቨሎፐር ምናምን እንደዚህ ነው የምሰራ ብላችሁ ትጽፋላችሁ ማለት ነው። ኦኬ ከዛ በኋላ የት እንደምትሰሩ ከዛ ደግሞ ይሄን ከጻፈች በኋላ እዚህ ጋር እኔ የጻፍኩት እኔ ኮፒ ፔስት ማለት ነው። ኦኬ እዚህ ጋር I have a small community which are really great at sharing the thought of work or related ስለዚህ እንደዚህ ብላችሁ ከስ ብላችሁ እቺን እንትን እስከ መጨረሻ ማለት ነው። ኦኬ ስለዚህ እዚህ ጋር ከዛ መጨረሻ ላይ appreciating or anticipating your help best regard ከዛ እዚህ ጋር ስማችሁን ጽፋላችሁ። ከዛ መጨረሻ ላይ እቺ ዩቲዩብ ዩዛላችሁ ወይ ደግሞ እናንተ ዩቲዩብ ኮዱን እዚህ ጋር ዩዛሊውን ኮፒ በማድረግ ከዩቲዩብ በመሄድ እዚህ ጋር ፔስት ታደርጋላችሁ ማለት ነው። ኦኬ ስለዚህ ከዛ መጨረሻ ላይ ሴንድ እንላለን ማለት ነው። ኦኬ ስለዚህ ፕሮሰሱ ይሄ ነው። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ። ስለዚህ ቪዲዮውን ደግሞ ከወደዳችሁት ሰብስክራይብ እና ሼር በማድረግ ቤተሰብ ሁኑ እላለሁ። አመሰግናለሁ።